ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ጤናማ የጃፓኖቹን እንቁላል ባትክልት አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የምጠቀመው አትክልቶች እነዚህን ቤል ፔፐር ወይም የፈረንጅ ቃሪያ ከቃሪያው የተወሰነውን ነው የምጠቀመው። ሁለት የባሮ ሽንኩርትና ካሮት ናቸው። ቃሪያውንና የባሮ ሽንኩርቱን እንደቀቅ አድርጌ ከተፈ ያዘጋጅቻቸዋለሁ። ካሮቱ ኩል እንዲበስል ፈቅፍቄ ነው ማስገባው። ካሮቱን እንደቀቅ አድርገን ከተፈንም ማስገባት እንችላለን። እንዳስፈላጊነቱ ወይም ደግሞ እንደምንሰራው የእንቁላል ብዛት ተጨማሪ አትክልቶችን ማስገባት ከፈለጋችሁ ትችላላችሁ። ግን በጣም እንዳይበዛባችሁ ለመጠቅለል በጣም ነው የሚያስቸግረው ብዙ አትክልት ካለው። ጎርጓዳ ሳህን ውስጥ 6 እንቁላል እየሰበርኩ አስገባና መትቻ አዘጋጃለሁ። ከትፌና ፍቅፍቅ ያዘጋጃቸውን አትክልቶቹን እንቁላሉ ላይ አስገባና አዋህዳቸዋለሁ። ሩብ ሻይ ማንኪያ ቆንዶ በርበሬ አደርጋለሁ። ግማሽ ሻይ ማንኪያ ጨው አስገባና ጨው ቶሎ እንዲሟሟ በደንብ እየመታው አዋህዳቸዋለሁ። መጥበሻውን ትንሽ አሙቄ ዘይት ስፕሬ አድርጌበታለሁ። ካዘጋጀሁት የእንቁላልና የአትክልት ውህድ በጭልፋ እየቆነጠረንና መጥበሻው ላይ ያደረግን እሳቱን በደንብ ቀንስ አድርገን እናበስለዋለን። አትክልቶቹ ከስር እንዳይቀሩ ያዋህድን ነው መጨለፍ ያለብን። እየተከታተላችሁን ከሆናችሁ ከልብ አመሰግናለሁ። የላይክዋ ምልክት በመጫን ማበረታታቱን አትርሱት። አሰራሬንም ከወደዳችሁት ኮሜንት ጻፉልኝ። እንቁላሉ ከላይ መጥጥ አድርጎ በስል ብሏል። በስፓችላ አጥፍጥፍ ያደረኩ ወደ ኋላ አድርግና አሁንም አትክልቶቹ ከስር እንዳይቀሩ አዋጄ በጭልፋ እየቆነጠርኩ መጥበሻው ላይ አድርግና እሳቱን ቀንሼ አበስለዋለሁ። እየተከታተላችሁን ከሆናችሁ ከልብ አመሰግናለሁ። የላይክዋ ምልክት በመጫን ማበረታታቱን አትርሱት። አሰራሬንም ከወደዳችሁት ኮሜንት ጻፉልኝ። እስከመጨረሻው በዚህ መልኩ አትክልቶቹ ከስር እንዳይቀሩ ያዋህድንና ያደረግን እሳቱን ቀንስ አድርገን እናበስለዋለን። ከማውጣታችን በፊት ልክ እንደዚህ ያገላበጥን አብስለን እናውጣዋለን። ለልጅ ላዋቂ በጣም ቆንጆና ጤናማ የቁርስ አሰራር ነው። ሰርታችሁ ሞክሩት፣ ምርጥ ነው፣ ተወዱታላችሁ።
አሰራሪን ኮድራችሁት ላይክ ኮሜንት እና ሼር አድርጉት ስለተከታተላችሁኝም ከልብ አመሰግናለሁ ሰላም ሁኑ